ኮሎኔል መንግስቱ ኃይለ ማርያም በደቡብ አፍሪካ ከህወሓት ጋር ስለተደረገው የሰላም ስምምነት ሲሰሙ ጠቅላይ ሚኒስትር አብይን ማናገር ፈለጉ። ሰላምን ጉዳይ ይሄን የሚያውቁት እርሳቸው ብቻ ናቸው። ብቻ ኮሎኔሉ ጓዳ አብይን ፈልገዋቸዋል። ስለዚህ ዚምባብዌ ገንሂል ከሚገኘው መኖሪያ ቤታቸው ሆነው ወደ 4 ኪሎ ስልክ መጡ። ውድ ቤተሰቦቻችን ከዚህ ቀደም ጓድ መንግስቱ ለጠቅላይ ሚኒስትር አብይ ደወሉ ብለን የሰራነውን መሰናዶ ከ300,000 በላይ ተመልካቾች አይተው እንደወደዱት ነግረውናል። ዛሬ ቀጣዩ ክፍል ነው። በዚህ ክፍል የመሪዎቹ ንግግር ምዕናባዊ ወይም የቢሆን ዓለም ቢሆንም በመሃል ኮሎኔል መንግስቱ በታሪክ ስለገጠማቸው እነተኛ አጋጣሚ ይናገራሉ። ለምሳሌ ከዚህ አድባሬ ጋር በቤተ መንግስታቸው ስለበሉት ቁርስ የተናገሩት እነተኛ ገጠመኝ ነው። ስለ ሙጋቤና ጎርባቾቭም የሚናገሩት ከመጽሐፍ ላይ የተወሰደ እነተኛ ንግግራቸው ነው። በዛሬ መሰናዷችን ከልብ እንደምትስቁና እንደምትዝናኑ እምነታችን ነው። መልካም ቆይታ። ሃሎ ሃሎ አትበለኛል አልኩም ጓዳብኝ የቅርታ ኮሎኔል። ሃሎ የኢምፔሪያሊስቶች ቋንቋ ነው። ሃሎ አትበለኝ ብየህ ነበር። የቅርታ። ሃሎ እኮ የሞኖፖል ካፒታል አራማጆች ቋንቋ ነው። እንዴት ሃሎ ትለኛለህ? ያው ስልክ ሲያነሱ ሃሎ ማለት እኮ ልምድ ነው። አለመልመድ ነዋ። ፎር ዛት ማተር በምንም አይነት ኢምፔሪያሊዝምን መለማመድ አያስፈልግም። ታዲያ ስልክ አንስተን ምን እንበል ኮሎኔል? እማት ልትል ትችላለህ። አቤት። ወዬ ወለላይ ሸበላይ ስንት የሚባል አለ? እሺ በቃ ጓድ፣ ከዚህ በኋላ እንታረማለን። ኖ ዛሬ ነው መታረም ያለብህ። አሁን ይህን ስልክ እዘጋውና መልሼ እደውላለሁ። በታረመ ቋንቋ እንድታወራኝ እፈልጋለሁ። ይሻላል? አዎ፣ ኢምፔሪያሊዝምን መዋጋት ያለብን ከዚህ ጀምሮ ነው ጓዳ ብይ። አቤት ኮሎኔል። መልሼ ልደውልልህ፣ ስልኩን ዘጋው። ካሉ እሺ። ወለላይ ምናልክ? ሸበላይ። እንደ ጓዳ ብይ በለኝ ብለውኝ እኮ ነው። ፎርዛት ማተር እነሱን ደዋዋ ሴት ስትሆን መጠቀም ይሻላል። ታዲያ እርሶን ምን ልበሎት? እመት በለኝ ጓዳ ብይ። እመት። ሰላም ውለሃል? እግዚአብሔር ይመስገን። በደቡብ አፍሪካ ፕሪቶሪያ የሆነውን ሰማው? አኮራኖት አይደል? ወንድ የለም በሀገሩ ሲሉ ይኸው ወንድ ሆነን አሳየኖት። ፎርዛት ማተር እኔ እንኳን የምኮራው ቄጣቸውን በሳንጃ ስትወጉ ባይ ነበር። ታዲያ አሁንም እኮ ወቅተናቸዋል። ቄጣቸውን? የስ ጌታቸው፣ ቄጡ ተወቅቶ ነው እንደዛ ሲስቅ የነበረው? ተው እንጂ አብይ፣ ቄጡ የቆሰለበት ውሻ እንደ ልቡ አይጮህም አልነበር የሚባለው? ጌታቸው እኮ ሲጮህ ነበር። መጮሁንማ ጮኋል፣ ግን መች እንደ ልቡ ጮኸ ኮሎኔል? አላዩትም እንዴ? ያልነው ላይ ከመፈረም ውጭ እኮ ምንም ያለው የለም። እርሶስ ልክ ነህ። ትጥቀፈታለሁ አለ። መቀሌንም አስረክባለሁ ብሏል። ግሩም ነው። ፎርዛት ማተር ያደረጋችሁት ግሩም ነው። ግን እኔ የምልህ ጓድ አብይ። አቤት ኮሎኔል። የእኛ ሀገር መሪዎች ነገር አይገርምህም? እንዴት ማለት? አልገባኝም። ምናችን ይገርማል? አለመሞታችን ጓድ አብይ። መሪዎች አለመሞታቸው ይገርማል። እንሞታለን እኮ ኮሎኔል። ጊዜያችን ሲደርስ እኮ እኛም ሟቾች ነን። ጊዜያችን እስኪደርስ ህዝብ የእኛን ሞት መሞቱ ይገርመኛል። ቃላችን ለሚሊዮኖች ሞት አዋጅ መሆኑ፣ ሌላ ቃላችን ደግሞ ለሚሊዮኖች መትረፍ በስርዓት መሆኑ ይገርመኛል። ምን እናድርግ ኮሎኔል? ተገደን የገባንበት ጦርነት ነው። ፎርዛት ማተር ልልህ የፈለግኩት አልገባህም። ወደ ጦርነት የገባንበት መንገድ ልክም ሆነ የተሳሳተ፣ ቃላችን የሰዎች እልቂት አዋጅ መሆኑ ይገርመኛል። እኔ ምልህ እርሶ የሚሉኝ የሀገር መሪ ንስሐ መግባት አለበት ብለህ ታምናለህ? ለምን ጠየቁኝ? ማለቴ አለ አይደል፣ እንደ አንድ የኦርቶዶክስ ምእመን ኃጢአቴን ሄጄ ለቄስ ልናዘዝ ነው እምበል፣ ከየትኛው ነው የምጀምረው? ከቀይ ሽብር፣ ከአብዮቱ ጦር፣ ቤተ መንግስቱ ውስጥ ከነበረው ክህደት፣ መንገድ ዳር ከወደቁ ወጣቶች አስክሬን፣ በረሃብ ካለቁ አዛውንት? ስማ እንጂ። ወየ ኮሎኔል። ቄሱ ራሳቸው ያንተ በእኔ የሚሆን አይደለም ሪፈር ልጻፍልህ ነው የሚሉኝ። ሁሉም ሰው ኃጢአት ይሰራል ኮሎኔል። የፖለቲከኛ ኃጢአት ግን ለብቻው ነው ጓዳ ብይ። ፎርዛት ማተር ሂትለርና ግብረ አበሮቹን ኢዲያሚን ዳዳንና ጆሴፍ ስታሊንን ሰማይ ቤት ሆነው ሳስባቸው ሞት ያስፈራኛል። ሙጋቤንስ? እሱ አንድ በተርቱ ነው፣ ጎበዝ ነው። አሳምኗቸው ወደ ገነት ሊሄድ ይችላል። ዛሬ በሀገሩ ውስጥ የደረሰው ችግር ስንመለከት በእውነቱ ሊያስተካክላቸው የሚገባቸው ነገሮች አልነበሩም ማለት አይቻልም።
የሆነ እንጂ ጥፋቱን ሁሉ የሱ ብቻ አድርጎ መኮነን ተገቢ አይመስለኝም። ሙጋቤን ከነ ኤዲ አሚን ጋር ማመሳሰል አይቻልም። ፎርዛት ማጠር እሱን ሲኦል አድርጌ አላስበውም። ዚያድ ባሬስ እሱ መቼም ሲኦል ነው። ይገርምሃል፣ ከዚያድ ባሬ ጋር ያለኝ ትውስታ ብዙ ሰው እንደሚያስበው አይደለም፣ የተለየ ነው። ከሶማሊያዎቹ ጋር ውጥረት ላይ ያለን ዚያድ ባሬ ያለውን ውጥረት ለማርገብና ከኔ ጋር ለመነጋገር አዲስ አበባ መጣና በእውነቱ በጥሩ መግባባትና ወዳጅነት መንፈስ ተነጋገርን። መልካም የእራት ግብዣም ተደርጎ ሲያበቃ በሰላም ተለያየንና እሱም ታላቁ ቤተ መንግስት ወደ ተዘጋጀለት መኝታው ገባ። እኔም እዛው ግቢ ወደሚገኘው መኖሪያ ቤት ሄድኩ። ለካ ያን ዕለት እነዛ እኛ የምንረዳቸው ተቃዋሚዎቹ ከሚንቀሳቀሱበት የሰሜን ሶማሊያ ክልል ተነስተው ከዋና ከተማይቱ ሞቃዲሾ 200 ሜትር ርቀት ላይ የምትገኘውን ባይደዋ የተባለችውን ከተማ አጥቅተው ይዘው ኖሯል። ባይደዋ ሶስተኛ ትልቅ ከተማቸው ነች። እኔ አገር ደህና መስሎኝ ጠዋት ከተከበረው እንግዳ የዚያድ ባሬ ጋር ቁርስ ለመብላትና የጀመርነውንም የወዳጅነት ንግግር ለመቀጠል ስዘጋጅ አረ እንደዚያ ሆኗል አሉና ነገሩኝ። ተቃዋሚዎቹ የዚያድ ባሬን ጦር ማርበድበዳቸውን ስሰማ ነገሩን ባልጠላውም ሰውየው የኔ እንግዳ ሆኖ እዚያ ቁጭ ብሎ ይሄ ነገር መፈጠሩ ትንሽ ረበሸኝ። አሁን ይህን ሰውዬ እንዴት ነው የማረገው አልኩና መቼም አይቀር ነገር ቁርስ በግድ አብረን ነውና የምንበላው መገናኘታችን አይቀርም አይ እያልኩኝ በአንድ ፊት ደግሞ ላይሰማ ይችል ይሆናል እያልኩ ተነስቼ ሄድኩ። ለካስ ተቃዋሚዎቹ እዚሁ አዲስ አበባ ሆነው በሚያስተላልፉት በእኛው ሬዲዮ ጣቢያ የድሉን በስርዓት ጥርት ባለ ሶማሊኛ ሲያስተላልፉ ሰንቷል። ሴት ልጁን አግብቶ አማቹ የሆነው ሰው ወዲያውም የመከላከያ ሚኒስትሩ ነው፣ አብሮት መጥቶ ነበር። እሱ ነው መርዶን የነገረው። ዚያድ ባሬ ሲያየኝ በእውነቱ በቁጣ የሚገነፍል መስሎኝ ነበር። አንድም የቁጣ ወይም የንዴት ቃል አልተናገረም። ይኸውልህ እንግዲህ እነዚህ ሰዎች እንደዚህ አድርገዋል። ዜናውንም በአንተው ሬዲዮ ከዚህ ሲተላለፍ ነው የሰማ ነው። በል እንግዲህ በአስቸኳይ ወደ ሀገሬ መመለሴ ነው ብሎ አንድም ክፉ ቃል ሳይነግረኝ ተሰናብቶኝ ሄደ። ከዚያ ወዲህ አላየሁትም። ከዚያድ ባሬ ጋር ለመጨረሻ ጊዜ የተገናኘ ነው ያኔ ነው። ፎርዛት ማተር እሱ ገነት ገባ ሲሆን ብዙ ግድ አይሰጠኝም። ጎርባቾዥ የእሱስ እንዴት ነበር? ጎርባቾዥ ቁማርተኛ ነው፣ የፖለቲካ ቁማርተኛ። ከአብዮታችን ፍንዳታ ጀምሮ ለብዙ ዓመታት ሶሻሊዝምን አምነን ህዝባችንን በእነሱ አይዲዮሎጂ አንጸንና ኮትኩተን ለሶሻሊዝም ግብ መምታት ስንታገል ኖረናል። በትክክልም ለሀገራችን እድገት ህዝባችንን ከድህነት ለማውጣት በምናደርገው ጥረት የሶሻሊዝም አካሄድ ያዋጣናል ብለን አምነንበት ነው የገባ ነው። በዚህን እነጓድ ብሬዥኔቭ ያላቋረጠ ድጋፋቸውን ሰጥተውናል። እኛም በበኩላችን በዓለም አቀፍ መድረኮች ሁሉ የሶሻሊዝሙ ጎራ ከምዕራቡ ዓለም በሚያደርገው ትግል አስፈላጊውን የዲፕሎማሲ ድጋፍ ስንሰጥ ቆይተናል። የሶሻሊስቱ ካምፕ በነ ጎርባቾዥ ድክመት ለምዕራቡ ሲያጎበድድ እኛም አብረን እጅ እንድንሰጥ ተፈለገ። እኛም ቢን ያልነው የኪዩባ መሪዎች ይኸው እስከ ዛሬ እጅ አልሰጡም። ጎርባቾዥ ለሶሻሊስቱ ካምፕ መፈራረስ ምክንያት ሆኗል። ታዲያ እኛ እንዴት አድርገን ነው ህዝቡን ማሳመን የምንችለው? ትላንት በሶሻሊዝም ስንምል ስንገዛት ቆይተን ዛሬ ደግሞ ልብሳችንን ቀይረን ስናወግዘው ወደ ነበረው ካምፕ ልንገባ ነው። እሱ ይችላል፣ እኛ ግን ከዓላማችን ዝንፍ አላልንም። ፎርዛት ማተር ጎርባቾዥም ሲኦል እንደሚሆን አልጠራጠርም። የሚገርም ታሪክ ነው አይደል? ለመሆኑ ጓዳ ብዬ? አቤት ኮሎኔል። አንተ መሞት ትፈራለህ? አልፈራም። እኔ ያለ ዓላማ መኖር ነው የምፈራው እንጂ መሞት አልፈራም። ዓላማህ ምንድን ነው? ብልጽግና። እሱ ፓርቲ ነው። ዓላማህን ንገረኝ። ብልጽግና ፓርቲም ዓላማም ነው። ተው፣ ስብከትህን ልጀምር ነው። ፎርዛት ማተር ብልጽግና ስብከት ይወዳል። ስራም ይሰራል እኮ። ይሰራል፣ ይሰብካል፣ ይሰብካል፣ ይሰራል። ሰርቶ መስበክ ታዲያ ምን ነውር አለው? የለውም። እንደ አንዳንዴ ምን ለምሳሌ ባለፈው ጥሩ ስንዴ ዘራችሁ፣ ጎሽ ደስ ያሰኛል። ስንዴው ሲደርስ ግን ለአጨዳ የተሰማሩ ትራክተሮች ብዛት ቀጥታ ቢሰለፉ እኮ ዩክሬን ደርሰው ሌላ ስንዴ ጭነው መመለስ ይችሉ ነበር። እንግዲህ እኛ እየሰራን ነው። ሰው ያሻውን ማውራት ይችላል። ስሩ፣ እንደው ነገሩን ለማለት እንጂ መስራት ጥሩ ነው። ደሞ ምን ቀሩት? ከእንግዲህ ስንዴ አንለምንም ስትሉ ዳቦ የናፈቀው ህዝብ ቤቱ ተቀምጦ ሲስቅ ነበር አሉ። ሊያበሳጩኝ ነው እንዴ የደወሉት? አይደለም በጭራሽ። ትንሽ እንዝናና ብዬ ነው። ባንዝናና ነው የሚሻለው። አይ ካሉ ሃሎ ብዬ ጉድ ነው የምሰራሁት። ስነ ስርዓት። እንደውም በእንግሊዘኛ ነው የማውራው፣ በኢምፔሪያሊስት ቋንቋ እንዳላወራ። ስነ ስርዓት ጓዳ ብዬ ታዲያ እንከባበራ።
ለመሆኑ የመምጣቱ ነገር እንዴት አደረጉት? ህዝቡን ጠየቀልኝ ብዬ ነበር እኮ መንግስቱ ይምጣ ወይ ይቅር ተለዋለህ ወይ ብላችሁ ህዝቡን ጠይቁ ብያችሁ ነበር። ጠይቀናል። ህዝቡ በደሉን ሁሉ ረስቷል። እንደኔ ቢመጡ ህዝቡ የሚደሰት ይመስለኛል። አኔም ሀገሬ ገብቼ በሞት ደስ ይለኛል። ወስኪና ያለን በሉ ሰላም ይሁኑ። ደውለው ደስታውን ስለገለጡልኝ በኢትዮጵያ ህዝብና በመመራው የኢፌድሪ መንግስት ስም እጅግ አመሰግናለሁ። ምንም አይደለም። የለቃ ድምጠኝ አንድ መልእክት ልናገር። የዩቲዩብ ቻናል መለኛና ጨዋታ አዋቂ ነው። ስለኔ የሚሉትን የሚናገሩትንም ታሪክ ሰምቻለሁ። መቼም ማለፊያ ነው። ፎርዛት ማተር አሁኑኑ ሰብስክራይብ ይደረግ። እንደኔ በመንግስት ደረጃ እውቅና ቢሰጠው መልካም ነው ባይ ነኝ። ህዝባችሁ ከጦርነት ማገገሙ ነው። ስለዚህ ጨዋታ ይፈልጋል። እዚህ ቻናል ላይ ታሪክ ቀመስ ጨዋታው በሽበሽ ነው። ግድ ያላችሁ እውቅና ስጡት። እርሶ ይቀልዳሉ። ለዩቲዩበር እንኳን እውቅና ፊት አንሰጥም። በሉ ደህና ይዋሉ። ወባንቺንም ልጆቹንም ሰላም ይበሉልኝ። እሺ ሰላም ዋል። ላይክ ሼር እና ሰብስክራይብ አድርገው በየዕለቱ አብረውን ይሳቁ። ግሩም ታሪክ በተለያየ አቀራረብ ይቆምኩምቡ። ሰላም።